ኑሮአችን ነው። ኑሮ በጣም ውድ ነው። ወጪው አይመጣጣንም። የትምህርት ክፍያ በጣም ሃይ ነው። የቤት ክራይ ያው እስከ ማለት በችግሩም በደስታውም ነው አንድ ላይ እንትን የምንለው። የገበያቸው ጉዳይ ነው። የጤናቸው የቻለ በጤና ጣቢያ ይታከማል። ክፍያው መጠነኛ ስለሆነ ማለት ነው። ግን የሪፈር ወይም ደግሞ ወደ ሌላ ከፍተኛ ቦታ የግል የምትላክበት እንትን አለ። ያ ግን አይሄድም። ያው የሚሞት ይሞታል፣ የሚድን ይድናል እንጂ አቅም ከሌለው የለም። ያው በነፃ ካርድ ነው የምንታከመው። ጤናማ ህብረተሰብን መፍጠር መከላከል ላይ ነው የሚሰራ። ማንም ሰው ሳይታመም ቀድሞ ቢከላከል የተሻለ ነው ተብሎ ነው። ከእሷ ጋር በጣም ትተባበረኛለች። ሁሉንም አሁን ስወርድ ሁሉንም ህብረተሰብ አላገኝም፣ ነገር ግን የምፈልገውን ነገር በእሷ በኩል ማስተላለፍ እችላለሁ። ከእሷም ህብረተሰቡ ጋር ያለውን ነገር መቀበል እችላለሁ። ከድሮም ተነስተው ሰው በረዳ የሆነ ስሜት አለ። ከዛም የተነሳ ነርስ መሆን ሲጀመር ህዝብን መርዳት ነው ሙያው ራሱ ማለት ነው። ብትረዳ የሆነ ወደ ተሻለ ነገር ሲመጡ ደስ ይልሃል። አዎ፣ ማለት ምንም ለማግኘት አይደለም፣ ማለት እውቀት የተሻለ ግንዛቤ ለማግኘት ነው። እና ያው ከህብረተሰቡም ጋር የማህበራዊ የሆነ ትስስር ይኖርሃል፣ ከሄልዝ ኤክስቴንሽኖችም ጋር ከጤና አሁን እንዴ በጣም ቀይሮልኛል። ማለት ብዙም አላቃቸውን ነገሮች ለውጦልኛል። አዎ እንዳቅ ረድቶኛል። በጤናውም ዙሪያ ቢሆን በማንኛውም ነገር ብዙ ግንዛቤዎችን ሰጥቶኛል። በህክምናውም እዚህ በስለ መከላከያ ምናምን በፊት እንትን አልልም ነበር። በወሊድ ጉዳይ ላይ ያን ነገሮች ብዙ ነገር ስለ ቀድሞ ወሊድም ስለ አሁንም ስለ ድህረ ወሊድ አሻሽሎታል። ምክንያቱም ያው ወደ ጤና ጣቢያ ሄደው በየህመማቸው ክትትል እንዲያደርጉ ይደረጋል። ገምታለሁ ነገሮች ከተስተካከሉ።